بسمعاب وولد ومنفس قدوس أهدو أملاك سلام لكلكم ودي الزيتو بيعتي انتمسكو تكتاتاي يهن ناوكو نوروال يميلو مرها قبر إيتيوبيا يألمو مفارجا كميلو مزعفلاي إيتيوبيا يكزابير منغستي مهونو ميستر بميلر اسيا وغانال يهن ما قربو أنا ولتمدن بحال بتم موناي كتاتلون እጆቿን ወደ እግዚአብሔር ተዘረጋለች የተባለላት ኢትዮጵያ በመድን ክርስቶስ የእግዚአብሔር መንግስት በመሆኗ ማንም መሪ ያለርሱ ፈቃድ ስልጣን ሊይዝ አይችልም በኢትዮጵያ ውስጥ ባለፉት ዘመናት በቤተ ክርስቲያን ተቀብተው በህጋዊ ስርዓት ዘውድ በመጫን ሆነ በአመጽ በስጋዊም ሆነ በመንፈሳዊ ዘርፍ የአመራሩን ስልጣን ያዙት ሁሉ በርሱ ዳኝነትና ትእዛዝ የርሱን ዓላማ ከግብ ለማድረስ መሳሪያ ሆነው እንዲያገለግሉ የተመደቡ ነበሩ የዛሬዎቹም ናቸው በኢትዮጵያ ሰፍና የምትኖረው የእግዚአብሔር መንግስት ሶስት የአገልግሎት አካላት ዘርፎች አሏት እነርሱም ቤተ ህዝብ ቤተ ክህነትና ቤተ መልክና ይባላሉ ይህ ሶስትነት የባህሪ ምስጢር ሲሶ ለአንጋሽ ሲሶ ለነጋሽ ሲሶ ለቀዳሽ የዚህ ምስጢር ትርጓሜን በሰባዊው ተፈጥሮ ቋሚ የሆነችው ነፍስ አካል ስጋዊ አካልና መንፈሳዊ አካል እንዳሏት ሁሉ እንደ ስጋ ቤተ ክህነቱም እንደ መንፈስ አካላት ሆነው ይመደባሉ የኢትዮጵያ ብሔራዊ አንድነት የታነጸበት ይህ የሶስትነት ባህሪ ምስጢር ሲሶ ለአንጋሽ ሲሶ ለነጋሽ ሲሶ ለቀዳሽ የሚስጥሩ ትርጓሜ በሰባዊው የእግዚአብሔር በሆነው መንግስት ቤተ ህዝቡ እንደ ነፍስ ቤተ ምልክናው እንደ ስጋ ቤተ ክህነቱ ደግሞ እንደ መንፈስ አካላቱ ነው ይመደባሉ ማንኛውም እውነተኛ ኢትዮጵያዊ በቤተ ክርስቲያን ተቀብቶ ወይም ተቀብታ ዘውዱን ከጫነ በመንበረ ዳዊት ዙፋን ላይ በመቀመጥ የንጉሠ ነገሥቱን መድን ክርስቶስንና የንግሥተ ነገሥቷን የድንግል ማርያምን እንደ ራሴና የእግዚአብሔር መንግሥት ዋና አገልጋይ የሶስቱ አገልግሎት ቤቷ ባለ አደራ ለመሆን ጸጋን ተቀበለ ማለት ነው ኢትዮጵያን ይህንን መለኮታዊ ቅዱስ ኪዳን ጠብቀው ብዙ መከራን ድልን አልፈውበታል ከትውልድ ወደ ትውልድ በማስተላለፍ ያሳዩት ያልተበገረ ጽናት ምንጊዜም ሳይናወዝ ቀጥሏል በብዙ ጎዳና ላይ የገጠማቸውንም እያንዳንዱን የፈተና ዘመን ድል እያደረጉ ሊያልፉ የቻሉት ለብልሃቱም ሆነ ለመፍትሄው ሰባዊ ጥበብ በፈለሰፈው በረቂቁና በግዙፉ የኃይል መሳሪያ በመጠቀም ሳይሆን የእግዚአብሔርን መንፈሳዊ ኃይል በመተማመን ብቻ ነበር ይሁን እንጂ እግዚአብሔር በቅዱስ አዳምና በቅድስት ሔዋን መስርቶ በመካከሉ በመልከጼዴቅ አጽንቶ በመፈጸሚያም በመድን ክርስቶስ በድንግል ማርያም በዘውድ ደምድሞ የከለለውን ይህን የኢትዮጵያ ስርዓተ መንግስት የንግስናን ስርዓት ማንም ፍጡር ሊያፈርስ ወይም ሊለውጠው የማይሆነውን የማይችለውን ኃይለ ስርዓት በአጼ ኃይለ ሥላሴ ዘመነ መንግስት ተደፈረ በእግዚአብሔር አንድ የሆነችውን ሀገር አንድ የሆነውንም ህዝብ በምዕራባውያን ፍልስፍና ፈሊጥ ቤተ ክርስቲያን ቤተ መንግስት ብሎ ከሁለት የመክፈሉ ውሳኔ ተላለፈ አጼ ኃይለ ሥላሴ ለሁለት ጌታ ልገዛ ብለው ነው ኢትዮጵያን ወደማትፈልገው ውድቀት የመሯት ቤተ ክህነት ማለት የመንግስት ሰራተኛ ነበረ በአጼ ኃይለ ሥላሴ ነው ቤተ ክህነትና ቤተ መንግስት እንዲለያዩ የተደረገው ለከፍተኛ ትምህርት እየተባለ ወደ እግዚአብሔር የለም ወደሚሉ ምዕራባውያን ሀገር ስደት ያመጣብን ጣጣ ነው ሃይማኖት የግል ሀገር የጋራ የምዕራባውያን የስነ መንግስት ፍልስፍና ለመልከጼዴቅ ህዝብ ለኢትዮጵያን በእግዚአብሔር መንግስትነት በህዝቧ በቤተ ህዝቧን ቤተ ክህነቷን
بيتا ملك النوان اوه دالا نوروش قدس تاگاري توبيا يهيني تبك لمرز عاد اتوات ملكو تاي سرعاتوان افرساو حيلوان هلو موات اوه سدوت يا اكزابير منغستاوي سرعاتنا هج بايفا فرسو مكسف تامد ابن يهولو فتنا مكرا بهاغاريتونا بهزبوالاي ايه ورد يالو با اكزابير باكولي قدلنا اگر نورو سايحون ودر بليلو براسات چنكفاتنا بدل مالتم قدوسات كيداناتون ببيتا هزبو ببيتا كهناتونا ببيتا ملكنا باكول بامزنا بكهداد بامن زرانتن بمفرارسات چو مكنياتناو بيتو بيابكول ببيتا كهنتوا ببيتا ملكنا وانا ببيتا هزوا مكاكل ملايتنا مكفافل سلاليلا ليتو بيا بيتا كريستيان ليلا يتاكل ملايا اياس فلقاتم يسموا اندالة ماننتوا راسو سلمي قلز ليتو بيا لات عنديت بيتا كريستيان بچانات ارسوام يأيتو بيا بيتا كريستيان نات የኢትዮጵያ ቤተ ክርስቲያን ራሷ የኢትዮጵያ የእግዚአብሔር መንግስት ናትና ለዛሬ ይህን ያውቁ ኖሯል የሚለው መልእክቴን ማጠናቀቀው ቅድስት ሀገሪትነ ኢትዮጵያ ይህን መከራ የምታልፈው ይህንን መለኮታዊ ኃይል ማለትም ቤተ ህዝቡ ቤተ ክህነቱና ቤተ ምልክናውን አንድ አድርጋ አዋህዳ በነገስታት መመራት ስትቀጥል ነው ላለው ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይማሃረነ ወይሰሃለነ በረት ተዋህዶ ሃይማኖት ያጽናነ ላይኩን ዘኢትዮጵያ